سبا ماركو ولكن هناك اشخاص አሁን የምንገኘው በኖርዌ ኦስሎ ኤከበርግ የስፖርት ሜዳ ነው እንደሚታወቀው ከጁላይ 27 እስከ 30 የኢትዮጵያውያን የስፖርትና የባህል ፌስቲቫል በሆላንድ ይካሄዳል ያንን በተመለከተ የኢትዮጵያውያን በኖርዌ ኦስሎ ያሉ ኢትዮጵያውያን የእግር ኳስ ተጫዋቾች ልምምድ ያደረጉ ነው ያንን በተመለከተና ዝግጅቱ ምን ይመስላል ካለፈው አመት ካሁኑ ባሁኑ ምን ይሻሻላል የሚለውን የዚህን የእግር ኳስ ቡድን አሰልጣኝ አቶ አሳየህን ጥላሁንን እናነጋግራቸዋለን ወደሳቸው እንሄዳለን ጤናስጥልን አቶ አሳየህን ጥላሁን በቅድሚያ ለዚህ ቃለ ምልልስ ፍቃደኛ ስለሆኑ በተመልካቾች ስም አመሰግናለሁ እኔም አመሰግናለሁ ምክንያቱም እናንተም በየአመቱ እየተገኛችሁ ዝግጅት እንዲሁም በውድድር ሜዳ በመገኘት በየጊዜው እዚህ ኖሬ ላሉ ወገኖቻችን አስፈላጊውን መልእክት ስለምታደርሱልን በጣም እናመሰግናለን በበኩሌ አመሰግናለሁ በስፖርት ማህበራችን ስም ማለት ነው አመሰግናለሁ እንዴት ነው እንግዲህ ዛሬ ተጫዋቾቹ ልምምድ ሲያደርጉ ነው ስፖርት ሜዳው ላይ ያየናቸው ይህ የልምምድ አላማው ምንድን ነው ካለፈው አመት የተለወጠ ነገር አለ ወይ ትንሽ ቢያብራሩልን ያው ለምደራ አላሞ በፊት ስንጀምር ያው ኖርማሊ ለጤና ብለን ስንተሰባስብ ጀመር ነው ከዛ ግን ሁኔታዎች እየተቀየሩ አሁን ውድድሩ ስገብተናል እዚህ ኖርዌይ ውስጥ በዲቪዥን ውስጥ ተመዝግበው ከቱርክ ክለብ ጋር አንድ ውድድር ፈጥረን ኤና ቢ ቡድን አለው እና ሁለቱም ቡድን በተለያየ ዲቪዥን ስለታል አንደኛው ዲቪዥን አለ የመራን ያለው በስምነት ወዲምነት ወደ አረብኛ ዲቪዥን ሚጋ ይመስለኛል ሌላኛው ደግሞ ታችኛ ዲቪዥን ላይ ነው ያለው እና ልሙዶ አላማ ያ ለዛ ዝግጅት ነው አመቱ ሙሉ ልምም ላይ ነበሩ በሳምንቱ ለቀን ይለማመዳሉ ሁለት ጌም ይጫወታሉ ማለት ነው ለኤውም ለቢውም የሚጫወቱ ልጆች አሉ ለዚህ ለአውሮፓ ስፖርት ማህበሩ ተብለን ሳይሆን እንዘጋጀው አዚ ላለ ውድድር ነው አጋጣሚም ደግሞ ለዛም ደግሞ ያው ይጠቅመናል እንዘጋጃለን ማለት ነው የውድድሩ አላማ ግን ያው እዚህ ላለ ነው ኦስሎ ፉትቦል ፌዴሬሽን ውስጥ ተመዝግበናል ውድድር እንዘጋጅበት ልምምድ ነው ማለት ነው ከሌላ ቡድን ጋር ያደረጉት ጨዋታ አለ ወይስ ከዛ በፊት አሁን ግጥሚያውን ሊያካሂዱ ይሄዳሉ ከዛ በፊት ከሌሎች ቡድኖች ጋር ያደረጉት ጨዋታ አለ አዎ አሁን ቀደም እንዳልኩሽ አንደኛው ቡድን 12 ጌም አድርጓል አንደኛውም ደግሞ ለሁለቱም ጋር የሚጫወቱ ልጆች ኦልሞስት ወደ 20 ጌም አካባቢ አንዳንዶቹም 24 ጌም ተጫውተዋል ማለት ነው እና ያ ለዚህኛው አውሮፓ ለምንሄደው ውድድር በጣም ያዘጋጀናል ልጆቹ በጌምም በልምድም ራሳቸውን በደንብ አዘጋጅተዋል ብዬ ነው የማስበው ሌላው እንግዲህ በተረፈ ከኛ ራቅ ብሎ የሚኖሩ ልጆች ላይ ወፍራይ ልጆች አሁን ረፍት ስለሚሆን ከሚቀጥለው ሳምንት ጀምሮ ለአንድ ወር ውድድር የለም እና
ከሌላ ጋር ካሉት ጋር ተከላክረን በሳምንት 3 ቀን ልምድ እየሰራ ጁላይ 9 ላይ የስፖርት ባላ ለነዚህ እናዘጋጀው እዛ ላይ እንግዲህ በዚያ አጋጣሚም ለኢትዮጵያ ወገኖቻችን ጥሪ እናቀርባለን። እንም ተፋደርስልን እናንተም ጠይቃለሁኝ እናንተም ትብብር እንደተለመደው በዛን ቀን ላይ ከኮንጎ ከኡጋንዳና ምናልባትም ከጋና አረብ ቡድኖችን ጨምረን የኛው ለቡድን አድርገን ውድድር እናደርጋለን። የመጨረሻው ማለት ነው ወደ ሆላንድ የሚሄድ ለቡድን አለ ኤና ቢ ወደ ሆላንድ የሚሄድ እና ሁለት ቡድን ይሳተፍና የመጨረሻውን ምጫውት ወደ ዋናው ቡድንና ሁለተኛው ቡድን ያሉት ልጆች እንለያለን ማለት ነው። እና እንግዲህ የመጨረሻ ጌም ያለን ያኔ ነው ማለት ነው ጁላይ 9 ላይ ማለት ነው። ስፖርት ባላችን ስናደርግ የጋበዝናቸው የአፍሪካ ቻችን አሉ እዛ ውድድር ላይ የመጨረሻውን ራሳችን እናይበት ይሆናል ማለት ነው። ካለፈው ያለፈውን አመት ውጤት እንዴት ያስታውሱታል? ያለፈውም እንዲህ ባለፈውም ያንቺ የስራ ባልደረባሽ ሽፈራው ጠይቆኝ ነበርና እኔ በጣም ደስተኛ ነበርኩ። ምክንያቱም ውድድሩ ላይ በጣም ጥሩ ቡድን ነው። ከተመልካችም ኢትዮጵያ ውስጥ ቁጥር 1 የሚባል አሰልጣኝ ሳይቀር ስዩም አባተ የቡና መስራችና ናሽናል ቲም አሰልጣኝ የናሽናል ቲም ተጫዋች ነበር። የቡድናችን ጥሩነት ጥንካሬ ያው በባለሙያ ነው በባለሙያ የተመሰከረ ቡድን ነበር የነበረው እና ያው ምንድነው የውድድር አላማው ማሸነፍ ነው። መጨረሻ ላይ ደርሰን ሁለት ጊዜ ተካፈ ላይ ፋይናል ደርሰን ዋንጫውን ባለመውሰዳችን በጣም ትንሽ ያው ለሰው ቅር ይችላል። ምክንያቱም የስፖርተኛ የመጨረሻው ወይም የውድድር መጨረሻው ማሸነፍ ነው እና እዛ ላይ ደርሰን በአጋጣሚ ምክንያት ያባያ ሳይሳካ ሁለት ጊዜ ፋይናል ስትሆነን ሁለተኛ መሆናችን ትንሽ ያስቆጫል እንጂ ቅሬታ የለኝም። ደስተኛ ነኝ በጣም ቡኑ እዛ ደረጃ በመድረሱም ልጆቹም ያደረጉን ነገር በተመልካች በተለያዩ ባለሙያዎች ደግሞ ትልቅ አድናቆት ማትረፋቸው ከውጤቱም በላይ ነው ብዬ አስባለሁ። እኔም እንደተመለከትኩት የእንግሊዝ የኢትዮጵያን ቡድን በእንግሊዝ ሀገር የሚገኙ ከኮርነር ላይ የመቷት ግብናት የመጨረሻውን የጨዋታውን መልክ የቀየረችው እና እሱ ይደገማል ብሎ ያስባሉ? እንግዲህ አንዱ የውድድር ሂደት ነው እና ከዛም የከፋ ነገር ሊያጋጥምሽ ይችላል እና ግን ምንድነው ተምረንበታል። ስህተቶች ከስህተት ነው የምትማሪው እና ያ እንዳልሽው ትክክል ነሽ። 5 ደቂቃ እስከሚቀረው 1-0 እየመራን ነበር። በዛም መሃል ፔናልቲ አግኝተን ወደ 2-0 ከፍ ማድረግ የምንችልበት እድል አጋጥሞን ነበር። ያንን ሰዓት እንጠቀም ቀርተናል እና ያቺ እንዳልሽው ማዘን አካባቢ የተገኘ ቅጣት ምት ተመቶ በረኛው አቋቋም ውስጥ ስለነበረ ያ ደግሞ አሻፋፈንም ላይ ስለነበረ ቴክኒካዊ ስህተቶች ስለተፈጸሙ ያው ጎሉ ሊቆጠርና ወደ ሪጎሬ ውድድር ውስጥ ገብተን ያው 5-4 በመለያም ተሸንፈናል እና በእርግጥ በዚህ ውስጥ ጋራንቲ መግባት አስቸጋሪ ነው። ስህተቶች ምክንያቱም ውድድር ነው፣ ጨዋታ ነው፣ በስህተት ላይ የተሞላ ነው እና ሁሌም ስህተት ባይሰራ ያው ጎል አይገባም እና ውጤትም አይቀየርም እና እኛም ምናልባት በሌላው ስህተት ተጠቃሚ ይሆናልን ወይንም በእኛ ስህተት ሌላ ተጠቃሚ ሊሆን ይችላል እና የስፖርቱ ባህሪ ነው እና አይሆንም ማለት አይቻልም። ይጠበቃል ግን ሰው ይማርበታል፣ እኛ ተምርበታል ብዬ አስባለሁ። እንደዚህ አይነት ጎል ከእንግዲህ ግን አይገባም ብዬ አስባለሁ። ስለዚህ ብዙ ስለተማራችሁ ጥሩ ውጤት እንጠብቅ ማለት ነው። በአሁኑ ከእግዚአብሔር እርዳታ ጋር እንግዲህ እንደተለመደው ያው ቡድኑ ከአምናው የጠነከረን እንጂ ያነሰ ቡድን አለን። ያው የተለያየ ሚዲያ ላይ እንዳያችሁ ባለፈው አመትም እንደተናገር ነው የኢትዮጵያ ብሔራዊ ቡድን ካፕቴን የነበረው አዳነ ግርማ እና እሱ ራሱ እኛ ጋር ለመጫወት ፍላጎት አሳይቶ ያው እሱ ለመምጣት ፕሮሰስ ላይ ነው ያለው እና ከአምናው በሞራልም ተጫዋቾች ጥራቱም የተሻለ ነው። በቅድም ለነገርኩሽም በልምድም በጌም ልምድም ከአምና ዘንድሮ የተሻለን ብዬ አስባለሁ። እንግዲህ ግን ለሁሉም የእግዚአብሔር ፍቃድ ሲታከልበት ነው እና የተሳካ ይሆናል ብዬ አስባለሁ። ውጤቱ የተሳካና ያማረ እንዲሆን እመኛለሁ። ለመላው ኢትዮጵያውያን በኖርዌይ ለምትኖሩ በኖርዌይና አካባቢዋ እንግዲህ አሰልጣኝ አቶ አሳያይን ጥላሁን እንደሰማችሁት ጁላይ 9 ለሚያደርጉት ዝግጅት ሁሉንም ጠርተዋል፣ ጋብዘዋል። በዛ ቦታ ላይ ተገኝተን ለነዚህ ልጆች ጠንክረው በሳምንት 2 ቀን ከሰራቸው ከሁሉ ነገር ተለይተው እንግዲህ ኖርዌይን እናስጠራለን በኖርዌይ ምን ኖር ኢትዮጵያውያንን እናስጠራለን ብለው እየለፉ ነው። እነሱን መጣችሁ
ሞራል እንድትሆኗቸው ፋሳየኝ አሰልጣኝ አቶ ፋሳየኝ ጥላሁን ስለነበረን ጊዜ ስለሰጡን አስተያየት የእግር ኳስ ቡድኑ ምን ይመስላል እንዴት ተደራጅቷል የሚለውን ስለሰጡን አስተያየት በጣም እናመሰግናለን መልካም እድል እንመኛለን እኔም በበኩሌ ቀደም እንዳልኩሽ እዚህ ድረስ መጣችሁ ያለንን ብዙ ሁኔታ ለመረዳትና ለወገኖቻችን ለማስረዳት እዚህ ድረስ መጣችሁ ይህም ካለም ተደረጋችሁ በስፖርት ማህበረሰብ አመሰግናለሁ እንግዲህ ቀደም እንዳልሽው የበዓሉ የኛ የአዋቂ ብቻ ሳይሆን የህፃናትም ነው እና ህፃናትም እዚህ ላይ የተለያዩ ዝግጅት ተደርጎ የሚሳተፉበት ሁኔታ ተመቻችቷል እና ያው ህፃናትም እንዲመጡልን በዚህ አጋጣሚ ለማሳሰብ ወዳለሁኝ ለመጀመሪያ ጊዜ ምናልባትም የህፃናት ቡድን በሆላንድም ዘንድሮ ይሳተፋል ብለን ከኖርዌይም የሚሄዱ አሉ የኖርዌይ ህፃናት ቡድን አለን እነሱም ከሚቀጥለው ሳምንት ጀምሮ ልምምድ ይጀምራሉ ቀደም ብለን እንጀምር ነበር ግን የራሳቸው ውድድር ስለነበረባቸው ለትሬኒንግ ወላ መቼም ግን ይሄን አንድ 3 ሳምንት ተሰባስቦ አንድ ላይ ይሰራሉ ትሬኒንግ በሳምንት አንድ ቀን እና ሌሎችን በዚህ አጋጣሚ ሌሎችም ያልሰሙ ካሉ ልጆቻቸውን ይዘው መጥተው ልምምድ እንዲሰሩ እንደና ደግሞ በባሉ ላይ እንዲሳተፉ እንጠይቃለን ጥሩ መልእክት ነው እንግዲህ ትሬ ባልጨፍር አንድ ላይ ትሬ ካገረ ልጅ ጋር አያው Thank you.
Ah!